በአካባቢው ላይ ባለው በፖለቲካ ችግር ምክንያት የመሬትና የቢዝነስ እንቅስቃሴ እያሽቆለቆለ ይገኛል። ይህንን ችግር እንዲቀርፍ በማሰብ ቢዝነሱንም እንዲያነቃቃው በሚል ሳቤ በ20 ቢሊዮን ብር ሊሰራ የታሰበው ፕሮጀክት በኦሮሚያ ቤተኛው ከተማ ይገነባል ስንል ለማየት ወደናል። ይህ ፕሮጀክት በምን ያህል ጊዜ ውስጥ ይጠናቀቃል? አጠቃላይ ስለ ፕሮጀክቱ ያሉት መረጃዎች ምን ይመስላሉ ስንል ለማየት ወደናል። አብራችሁ ቆዩ። ሰላም ውድ የተከበራችሁ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ በአዲስ ሐሳብ በአዲስ መረጃ ተመልሼ መጥቻለሁ ማለት ነው። ውድ የአይዞን ቲዩብ ቤተሰቦች ለምትሰጡኝ ሐሳብ አስተያየት እጅግ ከልብ አድርጌ እያመሰገንኩ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ ሚለውን በተን በመጫን የአይዞንን ቤተሰብ መቀላቀል ትችላላችሁ። የደወል ምልክቷንም በመጫን ምለቃቸውን ቪዲዮዎች በዋነኝነት ቅድሚያ እንዲደርሷችሁ ማድረግ እትችላላችሁ። መግቢያም ላይ እንደነገርኳችሁ አይዞናችን ዛሬ ወደ እናንተ የሚያደርስላችሁ በኦሮሚያ ከተማዎች ውስጥ መካከል በአንደኛው በ20 ቢሊዮን ብር ሊሰራ የታሰበ የኮንቬንሽን እና የልቀት ማዕከል ሴንተር አለ። ምን ያህል ቦታ ይሸፍናል? አጠቃላይ ስለዚህ ፕሮጀክት ያሉትን መረጃዎች ወደ እናንተ ማድረሳችሁ ይሆናል። አብራችሁን ቆዩ። የልቀት ማዕከሉ ይገነባል ተብሎ የሚታሰበው በ15000 ሄክታር መሬት ላይ ሲሆን ይህ የኮንቬንሽን እና የልቀት ማዕከል ሴንተር የተለያዩ ዘርፈ ብዙ የሆኑ አገልግሎቶችን ይሰጣል ተብሎ የሚጠበቅ ሲሆን በተለያዩ ምዕራፎች ተከፋፍሎ የሚሰራ ፕሮጀክት ሲሆን የመጀመሪያውን ዙር ወይም ደግሞ የምዕራፍ አንድ ግንባታን የሚያከናውነው ቢያንኮን የተሰኘ የኮንስትራክሽን ድርጅት ሲሆን ይህ ስራው የተጀመረው ባሳለፍነው ሐሙስ የካቲት 2015 ዓ.ም ላይ እንደሆነ እና ይህ ፕሮጀክት የመጀመሪያው ምዕራፍ ማለት ነው በ18 ወራት ወይም 1 ዓመት ከ6 ወር ባለው ጊዜ ውስጥ እንደሚጠናቀቅ ሲሆን ይህም የመጀመሪያው ምዕራፍ ይይዙታል ወይም ደግሞ በውስጡ ይገነባሉ ተብለው ከሚጠበቁ ነገሮች መካከል የስብሰባ አዳራሽ፣ የገበያ ማዕከላት፣ የስፖርት ማዘውተሪያ ስፍራዎች፣ የተሽከርካሪ ማቆሚያ ቦታዎች እንዲሁም ደግሞ የተለያዩ ጋላሪዎች፣ ሙዚየሞች እና የመዋኛ ገንዳዎች እንደሚኖሩት የታወቀ ሲሆን ከዚህ በተጨማሪ ሌሎች ፕሮጀክቶች ላይ ያልሰማ ነው የማጋዘን አገልግሎትም ደግሞ የተለያዩ እቃዎችን መጋዘን ማከማቻ እንደሚሰራለት ለማወቅ ተችሏል። ይህ አሪፍ ይሆናል ብዬ ገምታለሁኝ። ትንሽ ከከተማ ራቅ ያለ ስለሆነ ወይም ደግሞ ከተማንና ገጠሩን ክፍል የሚያገናኝ ስለሆነ የተለያዩ ምርቶችን እዛ ላይ በማዘጋጀት ወደ ከተማ ማስገባት ይቻላል ማለት ነው። ይህ ግንባታ ዓለም አቀፍ ደረጃውን የጠበቀ ሆኖ እንደሚሰራ ለማወቅ ተችሏል። የማሰልጠኛ ተቋሙ መማሪያውም የራሱ የሆነ ቤተ መጻሕፍት እንዲሁም ደግሞ መመገቢያ ክፍሎች እና የተለያዩ የልቀት ማዕከሉን ምርምሮችን ወደ ከፍ ያለ ደረጃ ምርምር ማሳደግ የሚቻልበት የተለያዩ ክፍሎችም እንደሚኖሩት ለማወቅ ተችሏል። ይህንን ግንባታ የሚያከናውነው ድርጅት የኦሮሚያ ባንክ ሲሆን የተመረጠውን ከተማ ደግሞ በገላን ከተማ አስተዳደር ወይም ደግሞ በሸገር ከተማ ውስጥ ካሉ አዲስ ከተመሰረተው ሸገር ከተማ ውስጥ ባሉት በገላን ከተማ ላይ እንደሚገነባ ታውቋል። ቦታውም እንደነገርኳችሁ ግንባታውም ያርፋል ተብሎ የሚጠበቀው በ15000 ሄክታር መሬት ላይ እንደሆነ ለማወቅ ተችሏል ማለት ነው። ይህ የኮንቬንሽን ሴንተር እና የልቀት ማዕከል ከሚሰጡት ጠቀሜቶች መካከል የአካባቢውን ገጽታ ወይም የገላን ከተማን ገጽታ በመቀየር አንድ ድርሻ የሚኖረው ይሆናል ተብሎ የሚጠበቅ ሲሆን በአካባቢው ላይ ያለውንም የቢዝነስ እንቅስቃሴ ወደ አንድ ደረጃ ከፍ ያደርጓል ተብሎ ይጠበቃል። የተለያዩ ለቢሮ እና ለሱቆች የሚያገለግሉ እንዲሁም ደግሞ ለባንኩ ቢሮነት የሚያገለግሉ የተለያዩ ህንፃዎች ግንባታም እንደሚኖረው ለማወቅ ተችሏል ማለት ነው። ዓለም አቀፍ ስብሰባዎችን፣ የተለያዩ ትርኢቶችን ማካሄድ እንዲችል ሰፋፊ አዳራሾች አሉ። ከነዚህ መካከል 40000 ሰው የሚይዝ የስብሰባ አዳራሽ
በሀገራችን ኢትዮጵያ ለመኖሩ እርግጠኛ አይደለም። የኮንቬንሽን ሴንተር ተገንብቶ ሲጠናቀቅ እንግዲህ 40,000 ሰዎችን ማስተናገድ እንዲችል ተደርጎ ይሰራል ተብሏል። ለግንባታው ፕሮጀክት 10 እስከ 20 ቢሊዮን ባለው እንደሚያዝና ሆኖም ግን በ10 ተነስተው አካባቢው ላይ ወይም ደግሞ ዓለም አቀፍ የዋጋ ንረቱ ምክንያት በማድረግ እስከ 20 ቢሊዮን ብር ይደርሳል ተብሎ የሚጠበቅ ሲሆን የተለያዩ ስልጣኖችን እንደሚሰጥ ታውቋል። የመሰረት ድንጋዩን ያስቀመጡት ደግሞ የሸገር ከተማ አስተዳደር ካንቲባ ዶክተር ተሾማ አዱኛ ሲሆን ይህንን ግንባታ የሚያከናውነው እንደነገርኳችሁ ኦሮሚያ ባንክ ሲሆን ኦሮሚያ ባንክ የተመሰረተው በ2001 ዓ ም ሲሆን ባሳለፍነው 2014 ዓ ም የተከፈለ ካፒታሉን ወደ 4.4 ቢሊዮን ብር ማድረስ እንደቻለ እና ባሳለፍነው ዓመት የተጣራ ትርፉ ደግሞ 1.2 ቢሊዮን ብር እንደሆነ ወደ 400 በላይ ቅርንጫፎች እንዲሁም ደግሞ ከ5000 በላይ ሰራተኞች እንደሚኖሩት ይፋ አድርጓል ማለት ነው። ይህንን መረጃ ያጠናቀርኩላችሁ ሪፖርተር ጋዜጣ ላይ መሆኑን እንድታቁልኝ ፈልጋለሁ። በምንጭነት እሱን ተጠቅሜያለሁ። በኦሮሚያ በሸገር ከተማ አስተዳደር በገላን ከተማ ላይ ሊሰራ ስለታሰበው የ20 ቢሊዮን ብር ፕሮጀክት ነገርኳችሁ። የሚይዙትን የተለያየ ነገር ዳሰስን። የመጀመሪያው ምዕራፍ 18 ወራት ይጠናቀቃል። 15,000 ሄክታር መሬት ላይ የሚያርፍ ፕሮጀክት ነው። ውድ የአይዞን ቲዩብ ቤተሰቦች፣ አይዞናችን ዛሬ ወደ እናንተ ያደረሰላችሁ መረጃ ይህንን ይመስላል። ቀጣይ በሌላ ቪዲዮ ሀሳብ መረጃ እስከምንገናኝ ሰላማችሁ ሁሉ ይብዛልኝ። ባባይ ቻው።